በመምህር ምህረታብ የተጀመረው የሃይማኖት ጦርነት በኦርቶዶክሳውያኑ ዘንድ ስር ሰዶ እየተጧጧፈ ይገኛል። የሚያስተምሩበትም ምኩራብ የእምነታቸው ቀኖና ይልቅ የአገልጋይ ዮናታንና የነቢይ እዩ ጩፋ ጉዳይ ሚዛን የደፋ ይመስላል። ከነዚህ ሁለት አገልጋዮች ውጪ ሌላ ርዕስ የላቸውም። የምስር ገለባ ወይፈን ያደራጃል፣ አህያና በሬ መቼ ይቀናጃል አሉ የኦርቶዶክስ መምህር የሆኑት ነቢይ እዩ ጩፋን ሲተቹት። መቅለብለብህ ለሲኦል ይዳርግሃል፣ አርፈህ ንስሐ ገብተህ ወደ ኦርቶዶክስ ብትቀላቀል ይሻላል በማለት እኚህ መምህር ታቦቱን በተመለከተ ነቢይ እዩ ጩፋ በትምህርቱ ማዕከል ለተናገረው ንግግር ምላሽ ይሆን ዘንድና ማስጠንቀቂያ ማዘል መልእክት አስተላልፈዋል። ወደ እናንተ የምናደርስ ይሆናል። ከዚህ ጋር ተያይዞም ነቢይ እዩ ጩፋ ማርያም ከኢየሱስ ውጪ ስለወለደቻቸው ልጆች የተናገረውን ንግግር አስመልክቶ ዲያቆን ሄኖክ እንዲህ ሲል ምላሹን ሰጥቷል። እሱንም አክለን በዝርዝር የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወደ ሆነው መረጃችን ስንሸጋገር ከዚህ ቀደም ነቢይ እዩ ስለ ታቦት ያስተማረውን ትምህርት ተመልክቶ አንድ የኦርቶዶክስ እምነት መምህር የሆኑ ግለሰብ በስብከታቸው መሃል ስለ ነቢይ እዩ ጩፋ እንዲህ በማለት ተናግረዋል። ነቢይ እዩ ጩፋ ስለ ታቦት ያወራኸው ልብ ከማጣትህ የተነሳ ነው። ምክንያቱም ታቦት ሕገ እግዚአብሔር ነው። አትንቀፈው፣ ትውልዱን አታባብለው፣ በማይረባ አስተምህሮ አትማርከው፣ ሳይገባ ሕዝቡን አታስተምር፣ አርፈህ ተቀመጥ፣ ከሚባላው ሰዓት እጅህን ሰድሃል። ይህን የምለው እኔን ነካኝ ብዬ ሳይሆን ለራስህ ስላዘንኩኝ ነው በማለት እውነት የሆነውን የእግዚአብሔርን ቃል በመጣረስ ለነቢይ እዩ ጩፋ መልእክቱን ያስተላልፋል። እኚህ መምህር አክለውም ትውልዱ አንተ ስላልክ አይተውም፣ ድንቁርናህን ግን ዓለም አየልህ፣ ዓለምም አይቶ አሽሟጠጠብህ፣ ቀለህ ተገኝተሃል በማለት ከአንድ መምህር የማይጠበቁ ቃላቶችን ሲጠቀምም ተደምጧል። መሰበክ የነበረበት ክርስቶስ ሆኖ ሳለ በየመድረካቸውና በየምኩራባቸው ለምን የወደድነውን አልተወደደም? ለምን ተበለጥን? በማለት ስለ ሰው ተሰብስቦ ሐሜት መፈትፈትን ተያይዘውታል። የመምህሩ ስድብ በዚህ ብቻ አላበቃም። ይህ ትውልድ በአንተ መርዛማ ትምህርት ተመርዞ ወደ ሲኦል ይገባል ብዬ አልፈራም፣ ተጠንቀቅ፣ እናት ቤተ ክርስቲያንን ባትነካ ይሻልሃል። ይህን ስል አንተን አህያ ማለት ፈልጌ አይደለም፣ ነገር ግን አነጋገርህ ምሳሌ ያደርግብሃል። የምስር ገለባ ወይፈን ያደራጃል፣ አህያና በሬ መቼ ይቀናጃል አሉ። አሁን አንተና ታቦትን ምን አገናኛችሁ? በምንም ልትቀናጁ አትችሉም። ምክንያቱም ላንተ የሚታይህ ከቤት የቆመው ቁም ሳጥን ብቻ ነው። የምትታገለውና የምትጮኸው ለሳጥንህ መሙላት ስለሆነ ሳጥኑ ብቻ ነው የሚታይህ ሲልም በሚያሳፍሩ ቃላቶች ተሞልተው ሲናገርም ተደምጧል። ይህ ሰው የነቢይ እዩ ጩፋን አገልግሎት ስሜታዊ ሆኖ ሚዛን ላይ ሲያስቀምጠውና ለምዕመኑ አቅልሎ ሲያወራም አድምጠነዋል። እውነትን መርምሮ ከማወቅና ከመረዳት ይልቅ በግብዝነት እውነትን ባለመቀበል የሚደረገው ግብግብ ያስገርማል። እኚህ ትልቅ የተባሉት የኦርቶዶክስ መምህር በመጨረሻም የሙሴ ታቦት መንገድ ይከፍታል፣ የአሁኑ ታቦት መንገድ ይዘጋል ብለህ ያልከው ልብ ስለተዘጋ ነው። ያንተ ልብ ነው የተዘጋው። ለሚያምኑት ታቦታችን መንገድን ይከፍታል፣ ለመናፍቃን ግን ጥርቅም አድርጎ ይዘጋል። ባይሆን ተመለስ ወደ ኦርቶዶክስ በማለት በርካታ ጸያፍ ቃላቶችን ተጠቅመው ሰሚውን የሚያሸማቅቅ እሳቸውን ሚዛን ላይ የሚያስቀምጥ ንግግር አድርገዋል። ይህ ጉዳይ እስከ ምን ሊዘልቅ እንደሚችል ባይታወቅም፣ ነገር ግን በዚህ ከቀጠለ አንዳች አደገኛ መዘዝ ሳያመጣ የሚቀር አይመስልም። መምህሩ ሊያስተምር የተገባውን ቀኖናውን ትቶ ስለ ሰው ከፈተፈተ፣ ቤተ ክርስቲያን ጥላቻን ካስተማረች፣ አሁን ማራናታ ልንል ይገባል። ከዚህ ጉዳይ ጋር አያይዘንም ነቢይ እዩ ጩፋ ማርያም የሚገራርሙ ወንድ ልጆችን ወልዳለች ብሎ በተናገረው ንግግር ዲያቆን ሄኖክ በብስጭት ምላሽን ሰጥቷል። ዝም
ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል ማምለክ ግን አይቻል። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። ማይካድ አንድ እውነት ብቻ ነው፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ዩዳ፣ ሲሞን፣ በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው። ሉቃስ ምዕራፍ 24 ቁጥር 33 እስከ 34 ከተከታዮቹ መካከል ዋነኛ ለነበረው ለጴጥሮስ ታይቷል። አንዳንድ ሰዎች ማርያም የኢየሱስ አልበቃ ብሏት ሌሎች ልጆችን ወልዳለች በማለት ሲናገሩ ይደመጣል። ይሄ ከእውነት የራቀ ውሸት ነው። እውነቱ ግን እመቤታችን ሌሎች ልጆችን አልወለደችም። ኢየሱስን ትወልጃለች ስትባል ወንድ አላቅም ነበረ ያለችው። ማርያም ሐሳቧ ወንድን ሳታውቅ መኖር ነበረ። የእግዚአብሔር ሐሳብ ግን ከሷ መወለድ ነበረ። እግዚአብሔርም ሁሉን ፈጸመ፣ ከሷም ተወለደ፣ እሷም ወንድ ሳታውቅ ለዘላለም ኖረች ሲል ምላሽን ሰጥቷል። ዲያቆን ሄኖክ ከዚህ ቀደም ስለ መንግሥተ ሰማያትና ስለ ዘላለም ሕይወት ያልተገባ ትምህርትን እንዳስተማረ አይዘነጋም። ሁላችንም እንደ እግዚአብሔር ቃል የምንሰማውን መርምረን ልንቀበል ይገባል። እንዲሁም ከእንደነዚህ አይነት መልእክተኞችም ራሳችንንና ቤተሰቦቻችንን እንዲሁም ታዳጊ ልጆቻችንን ልንጠብቃቸው ይገባል የዛሬው መልእክታችን ነው። ቤተኞች ነን። ቸር ያሰማን። ሃይማኖታችሁን ውደዱ፣ ሃይማኖታችሁን ተከተሉ፣ ምንም ችግር የለውም። የኢትዮጵያ መሰረት፣ የኢትዮጵያ እስትንፋስ፣ የኢትዮጵያ ኩላሊት የኔ ሃይማኖት ነው አትበል። ኢትዮጵያ የቆመችው በእግዚአብሔር ነው። አንዳንድ ሰዎች በሃይማኖት መንፈስ በጣም ስለተወጠሩ ወደ አክራርነት እያደጉ ስለሆነ እኛ 60 ሚሊዮን ነን፣ እኛ 70 ሚሊዮን ነን ይላል። ክርስቶስ ኢየሱስ በመስቀል ላይ ሞቶ የሃይማኖት ባለቤት ሳይሆን የህይወት ባለቤት አድርጎናል። ምድርቱ ላይ ከፍተኛ ረብሻ እየፈጠራችሁ ያላችሁ አክራሪዎች እጃችሁን ሰብስቡ። እግዚአብሔር በጣም አደገኛ ነው። ሰው በሰላም ይኑር፣ ሰው በሰላም ይተኛ፣ ሰው በሰላም ይስራ፣ ሰው በሰላም ወጥቶ ይግባ። አትረብሹን። ያለ እኔ መኖር አይቻልም እያላችሁ ግራ አታጋቡ። ዓይና ጨረቃ ምድርና ሰማይ የቆመው በኢየሱስ ነው። ዕብራውያን ምዕራፍ 1 ላይ እኮ በስልጣኑ ቃል ሁሉን እየደገፈ ይላል። ፕሮቴስታንት ወይም ኦርቶዶክስ ወይም እስልምና የሚባል ሃይማኖት አይደለም ሰማይን የደገፈው። ይሄ ሃይማኖት ከጠፋ ሰማይ ክራሽ የሚያደርግ ይመስላል። እንዳታስበው፣ ሁሉ ጸንቶ የቆመው በኢየሱስ ነው።